ፔፐር ትሬድ ልንጀምር ነው። ሁላችንም አንድ ላይ እንሰራለን። በየቀኑ ላይቭ እየገባው ለትንሽ ጊዜ ፔፐር ትሬድ ላይቭ አክሽን ላይ እንዴት እንደምንሰራ እናያለን። ይችን መጀመሪያ ሪሴት አድርጌው በአንድ ሺህ ብር ነው የምንጀምረው። ፔፐር ትሬድ ነው፣ ዶላር አይደለም፣ ፔፐር ነው። ነገር ግን ሪል ላይቭ ማርኬት ትሬን እናደርጋለን ማለት ነው። አብራችሁን እስቲ ሂዱ፣ ከዛ በኋላ አብረን እንማራለን። 25,000 የሚለው ደስ ብር አይደለም፣ ፔፐር ትሬድ ነው። ይሄንን ቀይረ ነው ወደ 1000 ቼንጅ እናደርገው እና ከ1000 ተጀምረን የት እንደምንደርስ ደይ ትሬድ ነው የምናደርገው። ለራሳችን ህግ እናወጣለን፣ እንዴት አድርገን እንማራለን፣ ስትራቴጂዎችን እንመርጣለን። በተከታታይ ውጤታማ ያደረገንን ወደ ትክክለኛው ትሬዲንግ ወደ ዶላር እንጀምራለን ማለት ነው። ለሚቀጥሉት 30 ቀናት በዚህ ላይ ሄዳለሁ። አብረን የሚሄድ ካለ ፎሎ ያድርገኝ። ከዛ አንድ ላይ በየቀኑ አፕዴት አደርጋለሁ። ቴክስት ሚ ራይት ሚ ምናምን የምጠቀመውን አፕም ከፈለጋችሁ ነግራችኋለሁ። ለሚ ነው